ወንድማችን ዘላለም ካሳ እግዚአብሔር ያክብርህ። በጣም ነው እናመሰግነው። ቀላል ነገር አይደለም። ዋሊያ ለኢትዮጵያ ብሔራዊ ቡድን አዘጋጅተናል። ቀላል ነገር አይደለም። እውነት ይመስለኛልና ሰዎች ምን አይነት ዘፈን ቢዘፍኑ ገበያ ላይ ገቢ እንደሚያገኙ የታወቀ ግልጽ ነው። ግን አንተ ደግሞ ለሀገር ብሔራዊ ቡድን ዋሊያ ዘመን የማይሽረው ነገር ስለሰራህልን እናመሰግናለን። እሱን ደግሞ መማዝናሽ አጠገብ ከኛ ለክብር እዚህ ጋም እየጠየቁ ነበረ። እሱን እንድትልልን ዋሊያ ነው እንግዲህ ባለፈው ግብፅን ሁለለዜሮ አሸንፈ በጣም ቆንጆ እያሳለፈን ነበር። ህብረታችን አንድነታችን ከፍ ብሎ ነበር። አሁን ደግሞ ደርሶ መልሳለን። ማንንም አንፈራም። ኢትዮጵያ ሆኖ የሚፈራ የለም። ዋሊያዎቹንም ጽደው የማያሳፍሩ ጥይት ይዘው እንደሚመጡ ባለሙሉ ተስፋ ነኝ። በዚህ በመንገዴ ሲነሱ ትንሽ አብረን የምትከታተሉን ዘፈኑ ስለምታውቁ አብረን ብራችንን ትንሽ አዝማቻችንን እናበረታታቸው። አሜን።